ዋው ትራፊክ ዋው ዋው ትራፊክ በፋስ ካር ኮሮ ሸፋኝ አግኝቻለሁ ለምን እየደወልኩ አይገርምም እኔ እና ሮቤል ተገኘበት ማርያም በርስ የእውነት በቃ ያለ ነው የሚመስል እንጂ አንተ ምንድን ነው ምናምን አንተኛንም ግድል ግርኩ ማለት ዋው ትራፊክ ዋው ዋው ትራፊክ ዋው በቻ እንደዛ ነገር ነው አናቀሽም እንዴ መ ዶክመንት ተይዘ ሰውነት ስለምናገናኘው ማለት አሁን ለምሳሌ የስሙት መጀመሪያ ሰራና ከዛ ውዝዋዜው ከተሰራ በኋላ እሱ አሁን ሶሎ ያደረኩ ከምን ጋር ይጫወት እኛ እንደዚህ ያለ ኪፐር ጋር ታያል መልሰን ማስገባት ይቻላል መፍታት እንችላለን እኛ በስሜት መግባባት ብቻ በቂ ነው እሱ ነው አሁን አገው ምንድነው ይሄ ኬሮግራፊ ያደረግናቸው ነገሮች የምትቆሙ አፓርት ምናምን ከት ፓርት ራሷ አገው አገውንና ወንደሩን አይንካም ሌላው ቦታ ላይ ምክንያቱም እነዛ ኦሮማኛውን ይቀው በቃ ኦሮማኛውን እንደሆነ እሙን ወይ ዝናሽን ይሆናል እሱ ችግር የለም ምክንያቱም ይሄ የአሬሲዮን እንትን እሱ የሆነ ዛር አለበት እሱ ራሱ የእሱን ዛር በዛ እንጠቀሙ ፍሪ ፍሪ ወንትን እሱ በደረጃ ኢነርጂ አለ ምንም ችግር የለም አሁን ይሄ ዘገና ያኛው አንደኛ ይሄ ፍሪ እንትኑን እንኖታለን ከዛ ሁላ እንኖታለን ስለዚህ እዛ ጋ የምናመጣው ነፃነት ለሱ ይጠቅማል ለሱ እሱ ራሱ ዛር አለበት ሲሴት ላይ ያለው ነገር አለ ሲሰራው ሲሴት ይመስላል ሲሴት ባስተጣ ይሻላል ባራ ረዘም
I'm not afraid to die.
ተጫዋች የለም ይረዝማን ነው ለዲናላ ቦጌ አሁን ቦጌ ነው ስለዚህ አሪሱ ማስተራይ ነው እዚህ ጋር አንተ ለዲናላ ሸሪማን ይመለም ይሰራል ዲናላ ማኮ ይሄ ፓርት ለሱ ሞን ይችላል 68 ማለት አይ እሱ ባይሰራ እኛ አሁን ወደሚበተነው ብንሄድ ይሻላል እኮ ስለዚህ ወደ አሪሱ አዎ ከዚህ ጋር ቦጌ ይረዝማል እኮ ቦጌ ሰሰሩ ዳርስ ይገባል ስለዚህ አለቃ ከዛ የዛሩን ሲስተም የማምጣት አንዳንድ ያሪሲውን በባዶ መስራት የሚለውን ነገር ያደረግን ከዛ መተን ደግሞ እኔ ያው አንቻሎ ለናላ እዚህ ጋር መስራት ይችላል ሰውየው 68 ጋር እሱ ሶሎ ከጨረሰ በኋላ ጫርገን እንተወሱ ይረብሽ ችግር ይቻላል ዝም ብሎ ወከባ ያለው ምንም ችግር የለም አሁን እዛ ጋር እንደውም ይሄ ፍለጋ ነው እኛ ነው የሚያገናኘን እሱ ሲመጣ ወደ እሱ ስንሄድ እሱ ወደኛ ሲመጣ እዛው ውስጥ የሚመት የሚገኙ ነገሮች አሉ ምን ይመስላችኋል አደረ ዳሪ ሱኬሽን ቦኪ እንደዛ ነው ማለት ይረዝማል ቦኪ አዎ Notice. Yes. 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 አርቲስት ጌታቸው ሞክራ እንዴት ነው? ሮሚ ኢት ኢዝ ጉድ ፎር ዩር ሳክሶፎን ሚሴ ሮሚ ኢት ኢዝ ጉድ ፎር ዘ ዳንስ ወይ ወይ አመግብ ይራትም ይበለሉ ወይስ ፈስተኛው ነገና ያለን